ቅዳሜ ከሰዓታችን አሁን በሻይ ሰዓት ላይ ነው ያለነው። አለ ዝግጁ ነው ሁሉ ነገር። የዛሬ እንግዳችን ደግሞ አዲሱ ድምጻዊ ዳግም ታምራት ደስታ ነው። ይሄው ስቱዲዮ ደርሷል። እንቀበል። እንኳን ደህና መጣህልን። አመሰግናለሁ። እንኳን ደህና ቆየህ። እናመሰግናለን። ዳግም ወይ ደስና እንዴ ነው? እንኳን መጣህልን። እንኳን ደህና ጠብቃችሁ። ዳግም በአካል ስላየነህ ደስ ብሎናል። ያው እንግዲህ በቲክቶክ እና ያው አዎ በኢንስታግራም እና ያለን ዛሬ ደግሞ በአካል አዎ ደስ ይላል። ትልቅ ነህ እንደዚህ ማለት እዛ ሳይ ትንሽ ትመስለኝ ነበር። ረጅም ነህ እና እንዴ ቁመትማ ጥሪ ነው እንዴ? ሸላል እንዴ? በጣም ሸበላ ነው። ሸብቆሽ ሸበላ ነው። እንዴ ነህ ዳግም? አለን እግዚአብሔር ይመስገን። እንዴ ነው? በጣም ደህና ነው። በጣም ደህና ነው ይመስገን። ዳግም የሻይ ልቅዳለ። ቆይ መጀመሪያ ክረምቱና ቅዝቃዜውን ለማባረር ስኳር እንግዲህ ጠይቃለሁ ብዙ ጊዜ። አዎ ዮናስ እኔና ዳግም በእድሜ ስለምንቀራረብ ብዙ ሻይ አንፈልጋለን። ስኳር በደንብ ነው። ሲለኝ ነበረ። አዎ ስኳር ቀንስለው ግን እኔና እሱ እንኳን ገና ነን እያለኝ ነበር። ቀሽ አንቺም ገና ነሽ። ይሁንልኝ። ዳግም እሺ፣ ጠጪ ትንሽ ስኳር እያደረግሽ አንድ ማንኪያ ምናምን ይበቃል። እኔ ስኳር ብዙም አመሰግናለሁ። ጸጊ ሻይ እንጠጣለን በኋላ ከእናንተ ቀድሞ ከመስከላት ለቀምስላት ከመስከላት ወይ ጉድ። እይ ታሪከኛ ሻይ ዋው በጣም ብዙ አድናቂ አለ። በጣም አንተም ታሪክ ነው እንዴ? በደም ቆንጆ ነው በጣም። ዘጊ ላይክ እና ሰብስክራይብ ያደርግና ሼር አሼ። ዳግም እንግዲህ ያው የምንወደው የድምጻዊ ነበረ ነፍሱን ይማረውና ታምራት ደስታ የሶስተኛ ልጅ ነህ? ሶስተኛ ልጅ ነኝ። አዎ ያው ከሱ ስለሱ ጀምረን ብናወራ ደስ ይለኛል። እሺ እሺ። ምን አይነት ጊዜ ነበራችሁ? ምን አይነት ቅርበት ነበራችሁ? ማትረሳው ጊዜ ሊሆን ይችላልና አዎ ደስ ይለኛል። ምለ አሁን እዚህ ጋር መተህ ልባችን ውስጥ ስላለ ታምራት እንደው መጀመሪያ ብናነሳው ደስ ይለኛል። አዎ እኔ እንግዲህ ለቤታችን ሶስተኛ ልጅ ነኝ። የኔ ታላቆች አሉ። የመጀመሪያ ልጅ እኛ ቤት እድላዊ ታምራት ባላለች፣ ሁለተኛ ልጅ ደግሞ ናትናኤል ታምራት፣ ሶስተኛ ነው ያለው። ታናናሾቹ ደግሞ አቤኔዘር ታምራትና ቤዛቤት ታምራት ይባላሉ። አምስት ናቸው። አምስት ነን። አዎ ዳግም የተባልከው ስለምትመስለው አዎ ይሆናል። እሱን ያወጣልኝ ዳግም ብሎ ያወጣል። አዎ አብረን ነው ብዙ ጊዜ የምናሳልፈው ከስራ ውጪ ሲሆን ማለት ነው። ስራ ካለ አብረን ላንሆን እንችላለን፣ ግን ከስራ ውጪ በረፍት ጊዜዎች ምናምን ብዙ ጊዜ አብረን እናሳልፋለን። አብረን ኢንጆይ እናረጋለን። ብዙ ማረሳቸው ሞመንቶች አሉ። ብዙ ናቸው። አዎ ጸጊ እንዳልሽው ነው። ታሜ በጣም ብዙ ሰው ልብ ውስጥ ያለ ነው። አንዳንድ ይሄ ከሰው ኖሮ ህይወትን አይቶ ሲያርፍ ያው የማይቀር ስለሆነ ያን ያህል ላይሰማ ይችላል። ግን ደግሞ ኤርሊ ኤጅ ሲሆን በጣም ደግሞ ድንገትም ሲሆን ልብ ይሰብራል ነው ደስ የሚለኝ ነገር። እኔ በልጅ ባርኮታል ታሜን በእውነት በዛ እድሜው አምስት ልጅ አባት መሆን ቀላል ነገር አይደለም፣ እና በልጅ ባርኮታል። ያ የሚያጽናና ነገር ነው። ምናልባት ስለ ቤተሰብ እንዱ ስለ ታሜ ያልሰማነው ነገር ካለ ወይ እስከዛም በኋላ ያለውን ስሜቶችን ብትነግረን ደስ ይለናል። ያው ብዙ ሰው ያውቀዋል፣ ግን ከእኛ ጋር ባለው ቅርርብ በጣም ለልጆቹ በጣም አሪፍ አባት የነበረ ሰው ነው። እናትም አባትም ነው። ሁለቱንም ነው። አሪፍ አባት የነበረ ሰው ነው እና ብዙ ሰው ያውቀዋል። የቅርብ ሰዎች በተለይ በደንብ ያውቁታል። ለሁሌም ልጆቹን ነው የሚያስቀድመው። ከራሱ እኛን ነበር የሚያስቀድመን ሁሌም። እና በጣም ከኛ ጋር የነበረው ግንኙነት ሰው ከሚያውቀው በላይ ነው ማለት፣ በጣም ከፍ ያለ ነው። ብዙ መልካም አባቶች አሉ። በእርግጥ ሁሉም መልካም አባቶች እንዳለ ሆኖ የእኛ አባት ደግሞ በጣም ለእኛ መልካም ነበር። በጣም የሆነ ባህሪ እንግዲህ እኔ ታምራት ነፍሱን ይማረው እና በህይወት እያለ እስከማውቀው ድረስ በጣም እርግጥ ያለ ሰው ነበረ። ሲያወራም ቀስ ብሎ እንደዚ የሚመሳሰል በዛ ሰዓት አንተን አላውቅህም፣ የሚመሳሰል ነገር ያለ ይመስለኛል። ብዙ ሰው እንደዚ ይልሃል። ምናልባት ይኖራል፣ የሆነ የወረስካቸው ነገሮች ይኖራሉ ብዬ አስባለሁ። አሉ አሉ። ዳግም ሌሎቹ የእሱን መንገድ ተከትለዋል ማለት። አሁን አንተ በአዲስ ስራ ነው የመጣኸው፣ አዲስ ዘፈን ሊለቀቅ ነው አሁን ሰሞኑ። ሰሞኑ ሌሎቹ ወንድሞች ወይ
ካንተ ወንድም ሙዚቀኛ እንኳን ታናሽ እህቴ ቤዛዊት ታምራት እሷ አማርኛ ሳይሆን እንግሊዘኛ ምናምን ትንትላለች አዎ ትዘፍናለች በጣም አሪፍ ድምጽ ነው ያላት ሌሎችም እንኳን ወደ ትምርት ታላቀቴ በጣም ትምርቷ ላይ በጣም ጎበዝ ነች እና በትምርቷ መቀጠል ምፈልገው ናቲ ደግሞ ኳስ ላይ ነው ትምህርት ሁላችንም ጋር እንዳለው ነው ማለት ነው እንደዛ ነው ታሜ ምናልባት ካልተሳሳትኩ የሙዚቃ ስራ የጀመረው የድሬዳዋ ጨርቃ ጨርቅ ወይም የኮተኒ ባንድ ውስጥ ነው ለድሬዳዋም ጥሩ እይታ አለው እዛ በጣም ብዙ ሰው ውስጥ ብዙ ሰው ልብ ውስጥም ያለ ነው ድሬዳዋ ላይ ብዙ ጊዜ እሱም ያነሳል አዎ በደንብ እስኪ ምናልባት ከሚነግርህ ነገር ይሄ የሙዚቃ ስራውን አጀማመሩን የነገረ ታሪክ አለ ሙዚቃ ሲጀምር እሱ በጣም ልጅ ነበረ ከኔም በእድሜ ያንስ ነበረ እሱ ሙዚቃ ሲጀምር እና አሁን 19 አመት እኔ 19 አመት እሱ 16 አካባቢ ነው መሰለኝ እንደዛ ሆኖ ነው የጀመረው ከዛም ያው ከዛም በታች ሆኖ ነው ግን በደንብ መስፈን ማይክ ይዞ ምናምን መስፈን የጀመረው ባለሳሳት እንደዛ አካባቢ መስለኛል እና በልጅነቱ ነው የጀመረው እና ደግሞ አሉ ከተባሉት የኢትዮጵያ ድምጻውያን ውስጥ አንዱ ሆናለሁ ይል ነበር እናም ሆኗል ሆነት ነው ስለኮተን ባንድ የሚነግረህ ነገር ነበር የሬዲዮ አጨርቃ ጨርቅ ባንድ ስራ ይጀምረበት አዎ ስራ ይጀምረበት እሱ በደንብ ግን አላውቅም እሱን ግን ሰዎች እንደነገሩኝ እዛ ይሰሩ ነበር በደንብ ቮካል ኤክሰርሳይስም ያደርጉ ነበር ብቻ ብዙ ሙዚቃ ሙዚቃ አካባቢ የሆነ ነገር ይሰሩ ነበር ስቴጅ ምናምን ባንጋሎ ክለብ የሚባል አለ የድሬዳዋ ጨርቃ ጨርቅ የፋብሪካው ክለብ አለ ባንጋሎ ክለብ የሚባል እና እዛ እንግዲህ ብዙ ሰዎች ይወጡበት ቤት ነው እና አንዱም ታሚ አሻራውን ያሰረፈበት አዎ መልካም ሀኪሜነሽ ነው አባል ሳሳት ሀኪሜነሽ እኮ ቢስ አይደለ ነኝ ልክ ነኝ አንዳክ ልክ ነሽ አዎ የመጀመሪያው አዎ አዎ ሀኪሜነሽ እኮ ነው ይገርመኛል ማለት ከመጀመሪያ እስካሁን ድረስ እንዳዲስ ነው የሚሰማው አዎ ሁሌም እንዳዲስ ነው የሚሰማው ሁሌም እንዳዲስ አዎ ሀኪሜነሽ ካረብስንካ ማለት አሉ የሆነ ዘመን ላይ አይደል እንደዚህ በቃ ማይረሱ ሙዚቃዎች ይመጣሉ አዎ ሀኪሜነሽ እንስማው እንዴ በእናትህ ይቻላል ሀኪሜነሽ መድኃኒቴ ፈዋሽነሽ መምነቴ ሀኪሜነሽ መድኃኒቴ ናዳም ብሞት አንቺንስ አልከዳም በናፍቆት ተይዤ ሲደክም ጉልበቴ ደሞ ይባስ ብሎ ታሰራ አንደበቴ ስብር ያለለታ ስሜ ምንደ ግስሜ እጽናናለው ሳይ ሽን እንኳንስ ተስሜ እጽናናለው ሳይሽ እንኳንስ ተስሜ ጸጊ ቦዳም ብላለች ቀጥለሻል በጣም ድንቅ ነው በጣም በጣም የሚገርም ደምጽ ነው በጣም የሚገርም መመሳሰል መመሳሰል አዎ ነጥ ነው በትክክል ዳግም አይደለ በትክክል ዳግም አዎ በመልክ ብቻ ሳይሆን ያው እንግዲህ በሙያም በስራም የሱን ፈለግን የተከተልከው ድምጻችሁን በጣም ነው የሚመሳሰለው ይገርማል በጣም ቴንክ ዩ ጸጊ አዎ በጣም ይገርም በጣም እንኳን አነሳሽው ሀኪሜነሽን ጸጊ ሀኪሜነሽ ነው አይደል በሱ ነው አውራት ነው በደንብ ሁለት ነው ወደ ስራውን እንምጣስ አዎ ከዛ የዳግም ታምራት ደስታ አዲስ ስራ አለ አሁን እንግዲህ አሁን በቅርቡ በሳምንት ነው የሚለቀቀው እስካ ላይ መረጃ አዎ በዚህ ሳምንት ነው ይሁን ይሁን እንዴ ይሁን እንዴ ይሁን እንዴ አዎ ይሁን እንዴ ይሁን እንዴ ምንድነው ይሁን እንዴ እንግዲህ ሲወጣ በደንብ ግልጽ ይሆናል ይሁን እንዴ ማለት ሰርፕራይዝ ነው ግን አማን ነገር አልፈልኩም ግን አይ በደንብ እንድንጠብቀው በደንብ ጠብቀን እንድንሰማው እንደውን እንድታጓጓን ብዬ ነው አው ብዙ ጊዜ ሃይ ስኩል ምናምን ስለክ ሃይ ስኩል ሲታለፍ ምናምን 11 12 ፕሪፓራቶሪ ምናምን ሲገባ ይሆነ በቃ ይኖራል ወይ ምትወዳት ልጅ ልትኖር ትችላለች ምናምን እና ደግሞ አዲስ ነገር ነው ላንተ እሱ በዛ ታይም በዛ ታይም አዲስ ነገር ነው የሚሆነብና ምን ይሆን ወይ ፍቅር ይሆን ወይ ይሆን ወይ አረ አንተ ብራይ ይሆን ወይ እንደዛ ነው አዲስ ነገር አዎ አዲስ ነገር ነው አዎ ልክ ነህ ይሄ እድሜ ያለ 18 ቲኖችን ጨርሰ ልክ አዎ ቲኔጅ አዎ አዳልት ነው አዎ
ናሱን ጫርሶ ደሃዮቹ ልትገባ ስትል ከዛ ፊት አለ የሆነ ድንግርግር ምንስላችሁ እናቋለን በየሰባል ድንግርግር ድንግርግር ማለት አዲስ ምንማቀማ ምንድነው አለ በጣም አለ እንጂ ቢስ እንጂ በጣም አሁን አይን ፍቅር በጣም ደስ ይለኝ ነበር በዛ ድሜ ነው እና እንደዛ ድንግርግር አው ድንግርግር ግራ ነው የሚገባ ምን ምናልባት ያ ዘመን ካለፈ በኋላ ነው በደንብ የሚገባሽ ምን እንደሆነ በዛ ድሜ ግን እንዳላችሁ ድንግርግር የሚል ጽጌ ድንግርግር ብለሻል ንገረን አይደለ ሁሉም ሰው የሚያልፍበት ነገር ነው ያስባለሁ ሁሉም ሰው ማለት በዚህ ድሜ ላይ አለ ደስ ይላል ካለፈ በኋላ አስተዋሮ ደስ ይላል በዛ ሰዓት ግን ግርግር ነው ግርር የሚል ነገር ግርር የሚል ነገር አዎ ምንድነው የማይትም ብለ ያንን ሰው ማይት ለተፈልግ ትችላለ ወይ ስታዩ ግራ ሊገባ ይችላልና እኛ በጣም አብራራ ነው ግን ራሳቸው ልክ ነው አይ ራሳቸው ልክ ነው ልክ ነው አይ አለ አዎ ልክ ነው ይሁን እንደ ራሱ ይሁን እንደዛ ነው እኔ አሁን አካሄዷን መስመስላል ልጅ ነበርች አረ ወዳት አዎ እንግዲህ ፍቅር መሆኑን ያደኩ ሲሄድ ነው የገባኝ አከዳኑ ለኮፒ አርግላለሁ በእውነት እና ሄ ይሆን እንደ አሁን ስካልፎ ነው አይ አዎ ከሰው ሳይት ላይ ያይን አለ የኔ ደግሞ ያከሄድ ያከሄድ ያከሄድም ነበርኛ ከሳይት በኋላ እኮ ከሳይት አሁን ለዚህ ስሜት ላይ ያሉ ሰዎች ቢነግሩ ላይ ይሻላል ጎሽ በጣም የኔ እኛ ስለራቅን ቢይ ከዛ እንዴ የትናይት ስለዚህ አስራ ቤት ላይ ያሉ ልጆች ሲያወሩ ደስ ይላል ለኔ እንደውም ደስ ያለኝ እንዳግም አለ የሆነ ድሜ ከሰው ጋር ማውራት ማትፈልጉበት በተለይ ወንዶች ይመስለኛልና ያው እንግዲህ በዙሪያ ካለ ሰው ነውና እንደዚህ ማውራት የሚችሉ ልጆች ደስ ይሉኛል ከባራል በቃ ብዙዎቹ ወይ ስልክ ይዘው ነው ዝም የሚሉት ወይ ትምርታቸው ላይ ነው የሚሆኑት ወይ ከራሳቸው እድሜ ካላቸው ልጆች ጋር ነው ከኩዮቹ ጋር እንጂ ከሌላ ሰው ጋር ብዙምና አሁን ዳግምን እንዴት ነበር እንዴት ነው እናወራው ያልኩኝ ነበር ግን ዳግም እንተነ እነዚህ የሚችል በጣም በጣም ምትገርመል ደስ ይላል ስለዚህ ዘፈኑ ይሆን እንዴ ግጥም ካህኑ ሞገስ ይባላል ግጥሙን ይጻፈልኝ ዜማውን ሙዚቃውን እና ደግሞ ሚክሲንጉን ፋኑ ይባላል አዲስ ሙዚቀኛ ነው በቃ እንቀራረባለን በድሜ ኩያሞች ነን እና በቃ ከሱ ጋር ነው ብዙ ነገሮችን የምንሰራው ካሙ ስቱዲዮ ውስጥ ማለት ነው ከሱ ጋር ነው የሰራነው ግጥም ካህኑ ሞገስ ነው ዜማ ቅንብርና ሚክሲንጉን ደግሞ ፋኑ ነው የሰራው ማስተር ያደረገው ደግሞ አበጋዝ ነው አበጋዝ ያሉት ሰዎች እንግዲህ እጃቸው አለበት በጣም በጣም ካሙን እንደውም አጋጣሚ ስለጠቀስከው ስለ ካሙ ዝም ብናነሳ ደስ ይለኛል እንት የነበርክባት ወንበር ላይ እንግዳችን ሆኖ ስለናንተም አጫውቶ ነበር ባንዶት አንተ ደግሞ ስለ ካሙ ደግሞ ንገረን ቅርበታችሁ እንዴት ሰባይነታችሁ ነው ያለው ነገር ካሙ ጋር በጣም ነው በቃ ቅርበታችን ለክ እንደ አባትና እንደ ልጅ ነው በቃ በጣም ሳቀርቦ ማለት ነው ለክ እንደ አባትና እንደ ልጅ ነው ቅርበታችን በብዙ ነገሮች የሚደግፈኝ በሁሉም ነገሮች አሁን ባሉኝ ነገሮች እንዳለ ካሙ ነው የሚደግፈኝ ሁሉ ነገር በቃ ካሙ ነው ከጀርባ ያለው ካሙ ነው ከሁሉ ነገር ጀርባ ያለው ካሙ ነው እና ካሙን በዚያ ጋጣሚ እጅግ በጣም አመስገን ፈልጋለሁ ወዳለሁ አከብራለሁ ማለት ፈልጋለሁ ካሙዙ ይጋባል በጣም እሱም በጣም የተለየ ስሜት ያለው ለእናንተ በጣም በጣም እጅግ በጣም የተለየ ስሜት ያው የበእናንተ ዙሪያ ያሉ የሙያ ሰዎችም ይላሉ በቃ ማለት ካሙዙ ታምራት ካለፈ በኋላ እንደ ልጆቹ በደም ካሙና ቲጂ ቲጂ ማለች ለካሙዙና ለቲጂ ሞ ምስጋና በጣም መልካም ለሰራ ሸጋን አብራችሁ ናችሁ አሁን አብረን አሁንም አብረን አይ 18 አመት ከሞላክ በኋላ ምናልባት አይቀርም በቅርብ ጊዜ አይቀርም አሁን አንድ አመት አይቀርም አንድ አመት እንደው አለፍ ያለ አይደለ 19 እኮ 19 ስለሆነ እኮ አንድ አመት አጥፍቷል እዛ አጥፍቷል አረ እንደኛ ሀገር ነው ማሰብ ያለ እኛ 18 አመታችን ወተናል እንኳን በ18 ማይወጣ ማለት አሁን ለራገ ስታይ እንደዚህ ማለት 18 አሁን ሌሎቹ ሀገሮች 18 አመት ሲሆን ከቤት መውጣት ነው የተለመደ እኛ ጋር እንደዛ ነው አይደለም አልተለመደም ቤተሰብም አያስወጣም እኮ ቤተሰብ አያስወጣም 18 አመት ትንሽ ማቹር ድስክ ነው ድረስ ተጠብቃሉ ከዛ በቃ
ደስ ይላል። አንድ አጭር ቪዲዮ ላይ ምናየው ኢንስታግራም እና ቲክቶክ ላይ አጫጭር እንትኖችን ለቀቀለሁና በዩቲዩብም አሁን መጥቻለሁ። የትኛው እንደሚመቻቸው ንገሩኝ የሚል ሐሳብ አስፈረህ ነበር እና እዛው ሁለት ነገር ነው ያየሁት። አንደኛ ፕላትፎርሞችን ያሉትን ፕላትፎርሞች የመጠቀም ሁሉንም ተጠቀም። አዎ ሁለቱንም አንዱን ይጠቀም አንዱ ላይ ይጠቀም ይችላል ምናምን። አዎ ከዛ አንጻር ሁሉንም ተጠቀማል። አዎ ሁለተኛ ያየሁት ለተከታተልካቾች ወይም ደግሞ ከአድናቂዎች ጋር ያለ ተስስር እንደ ቤተኛ ነው ያወራሃቸው። እሷ ነገር በጣም ደስ ለኛለች። አዎ ስለነሱ ሲያጫውተን የቲክቶክን ኢንስታግራም እና ዩቲዩብ አለ። አዎ ዩቲዩብ አለ። በኮሮና የገባ ጊዜ ነው እንትን ስለ ማለት ነው መቃ እንደዚህ ራሴን እየቀረስኩ ይመስፈን ስጀምር ምናምን ቤት سنቀመጥላችንም ምንም በቃ ኢንተርኔት አለ ምናምን ከቤት አንወጣ። አዎ ስለዚህ እዛው በቃ ራሳችንን ማዝናናት ኢንጆይ ማድረግ ምናምን ፊልም እናያለን ወይ መጻፍ ልናደብ እንችላለን ሙዚቃ ልንሰማ እንችላለን። እና እኔ ደግሞ ሙዚቃ ሰማለሁ በዛ ሰዓት እና ደግሞ መስማው ሙዚቃ እንትን ማለት ጀመርኩ በቃ መስፈን ምናምን ራሴን እየቀረስኩኝ ምናምን። ከዛ ዩቲዩብ ነው መጀመሪያ የከፈትኩት ከዛ ኢንስታግራም ቲክቶክ አሁን ቅርብ ጊዜ ነው የከፈትኩት 11 ወር 12 ወር አመት ምናምን ቢሆነኝ ነው። ግን አሪፍ በጣም አሪፍ ያየው ነው ቲክቶክ ነው። ያው ቲክቶክ ስለሆነ አሁን ብዙ ሰው ተጠቃሚ ፕላትፎርም። አዎ ከዛ ኢንስታግራምም ዩቲዩብም ምናምን አሪፍ ሆነ ቆንጆ ሆነ አሪፍ በቃ ብዙ ተከታዮች አሉ አሁን አሪፍ ነው ቆንጆ ነው። የትኛው ነው ወደዱልህ ታዲያ በጠይቃቸው መሰረት? ቲክቶክ ነው ያው ሰው ብዙ ጊዜ ቲክቶክ ላይ ነው። አይ ዩቲዩብ ላይ ሲሆን አጭር ቪዲዮ አትለቅም ዩቲዩብ ላይ እንደው ምን ይለቃለሁ ዝም ብዬ እንጂ ረዘም ያለ ምናም ቢሆን ነው አሪፍ ዩቲዩብ ላይ ሲሆን። ኢንስታግራም እና ቲክቶክ ላይ ግን አጭር ቪዲዮዎችም ችግር የለውም። አዎ አሪፍ ነው። ቲክቶክ ነው እንግዲህ ቲክቶክ። አዎ ቲክቶክ። ምናልባት ዳግም በፊት ከኮሮናም በፊት ድምጽ እንዳለ ታስብ ነበር? አባትስ ያቅ ነበር ደግፈ ነበር? አዎ የሆነ ጊዜ እንደው ለሊት ላይ ነው እኔ ዛኔ 6ኛ ክፍል 7ኛ ክፍል ሆኖ እሺ ለሊት እሱ ስቱዲዮ ጨርሶ ወጥቶ ነው መሰለኝ ከጓደኞቹ ጋር ነበርና ደውሎ ዘፈንልኝ ብሎኛል ለሊት። አዎ ለሊት ላይ እና ዘፈኝ ሽልማቱላ ደርሶኛል። አዎ ታው ምን ነበር ብር ነበር ምን ነበር? ደስ ይላል። እሚገርመኝ ዮኒም አይታችሁ ከሆነ የሙዚቃ ሰንጠረዦች ይዘጋጃሉ። እኔ ፌስቡክ ላይ ነው ሲዘዋወር የሚያዩትና ፌሩዝ ይባላል ይሄን ልጅ ይሄን ነገር የሚያዘጋጀው በዚህ አጋጣሚና ለአንድ ሳምንት በተለያዩ ቴሌቪዥኖች በሬዲዮኖች ጣቢያዎች ላይ በፕሮግራሞች ላይ የተለቀቁ እና በጣም በብዛት የተደመጡ ዘፈኖች በደረጃ ይቀመጣሉ ልክ ውጮቹ እንደሚያደርጉት ማለት ነው። እና የታምራት ደስታ ዘፈን ይመራል ባለፈው ሳምንት ነው የሚለው ከሐምሌ 7 እስከ ሆነ ጊዜ ድረስ ይመስለኛል ማለት አገርምን በጣም እንዳዲስ እየተሰማው የዘጠናዎቹ ሙዚቃዎች በተለይ የታምራትን ዘፈን በጣም ብዙ ቦታ ነው የሚሰማው። እና ምን ይሰማል ዳግም እንደዚህ ስታይ ስትሰማ? እኔ በጣም ደስ የሚለኝ ማለት ኮራለሁ በቃ ሁሌ ደስ ይለኛል ጥሩ አባት ስላለኝ እና ደግሞ በሰራውም ጎበዝ ስለሆነ በጣም ኮራለሁ በጣም ደስታ ነው የሚሰማኝ ደስ ነው የሚለኝ። ስለ ትምህርት ደግሞ እስኪ እናንሳ አሁን ዩኒቨርሲቲ ጆይን አድርገሃል አይደል? እስኪ ንገረኝ። አዎ የግል ዩኒቨርሲቲ ነው የምማረው ፈርስት ኢየር ነኝ የመጀመሪያ ዓመት ተማሪ ነኝ። በጣም አሪፍ እድሜ ነው። አሪፍ እድሜ ዩኒቨርሲቲ ጆይን ማለት ቆንጆ ነው። ምን እያጠናህ ነው? ማርኬቲንግ ጋር ሸጋ ነው አሁን የኛ ጊዜና የእናንተ ጊዜ ያለ ማውራት አሁን አዎ ድሮ የለዳግም ድሮ በተለይ ኤሌመንተሪ ምናምን ስንማር የኛ ጊዜ ነው ማውራ አስተማሪ መንገድ ላይ ስታይ ተደበቃለህ ልክ እንደ ቤተሰብ ይቆጣኛል ብለህ ስለማሰብ ማለት ነው። ምን ያደርጋችሁ ነው ምን ያደርጋችሁ ለምን እንትራ ቢቆጥር ምን ብላ ይቆጥር ምን ያደርጋችሁ ነው በጣም ደስ ይላል አይደል? እንደዛ ነበር የኔ አስተማሪ መንገድ ላይ አሁን አስተማሪያችንን ወይ ጂኦግራፊ አስተማሪ ወይ ምናምን ስናይ እንደበቃለን እንዳያየን ምናምን ምንም እኮ አላደረግንም ግን እንደ ቤተሰብ ሪስፔክት ነው። የእናንተን ጊዜ የተማሪና የአስተማሪ ግንኙነት እንዴት ነበር? የኛ ጊዜ አሁን ላይ አሪፍም ነው አሪፍም ሳይድ አለው አሪፍ ያልሆነ ሳይድም አለው ማለት ከአስተማሪ እኩል እንትን የሚሉ ተማሪዎችም ይኖራሉ አስተማሪውን ደግሞ አክብረው እንደናንተ ታይም ያሉ ተማሪዎችም አሉ በሁለቱም ሳይድ አለ።
ብዙ መቀራረብ አለ ብዙ ተማሪ ማስተማሪ እንደበፊቱ አይነት እንትን ያለ አይመስለኝም። አይ ጥያቄ ምናምን በግልጽ በመጠየቅ ይቻላል። ትምህርቱ ዘሪያም ምናምን ብቻ የሆነ ጥያቄዎችን መጠየቅ ይቻላል በነጻነት። አዎ ያው ሁሉም ነገር ሁጊዜው የሚያመጣው ነው ለጊዜው ነው መስላነት ነው። ወደ ሙዚቃው ደግሞ እንደመለሳለን። ዘግየ አንተ ሙዚቃው ላይ ነህ? አንተ ሙዚቃ ጫውታ እሺ ሆኔ ከታሜ በጣም ብዙ ብዙ ጫውታቸው ሙዚቃዎች እኔ አብዛኞቹን እጫውታለሁ። አብዛኞቹን ቲክቶክ ላይም ተጫውቻለሁ። አብዛኞቹን ተጫውቻለሁ። 96 ላይ የወጣው አልበም ላይ እኔ ሁሉንም ዘፈኖች ወዳቸዋለሁ። አንለያይም ላይ ማለት ነው። አንለያይም አልበም አንለያይም። እኔ ከዛ አልበም ላይ አንድ ዘፈን እናንተ የምትፈልጉት አለ? አንለያይም ይሻላል። እሺ አፍሽ ነበር? እሱን ይጫወትላችሁ በህዝብ ምርጫ ነው? በህዝብ ምርጫ የመረጡት? ይሄ አልበም ይገርመኛል። በጣም አሪፍ፣ በጣም አሪፍ። ከህዝብ ጋር በደንብ እንትን ያለው አልበም አንለያይም ማለት ነው። ስለዚህ ዝግጁ ናችሁ? ሰው ኖሮሽ አይደለ? ሰው ኖሮሽ በህዝብ ምርጫ። እሺ በህዝብ ምርጫ። እሺ ሰው ኑሮሽ እንደሌለው ለይምሰል መታየቱ ማስረዳት መንገር ስቺ ሁሉንም በሰያቱ ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ ቆይ ለምን አስፈለገ ማስመሰል መዋሸቱ ይህን ሁሉ ጊዜ የኖርኩት ራሴን ገትቼ ውስጤ እንዳይጎዳ ብዬ ነው ይህኑ ፈርቼ እውነት መስሎኛል ሽኛ መንኩሽ አወይ ሞኝነቴ ስንታክጄ ነበር ለፍቅርሽ እኔማ በቤቴ አልቀጠሉለታ ትንሽ እንቀጥላ ቀላቀልኩት መሰለኝ ትንሽ እንቀጥላታ አረ ድንቅ ነው በጣም ብዙ ነገር አስተውሰኝ ምንድን ነው ይሄ ዘመን ከአባት የወሰድከው የሙዚቃ ስሜቶች ይኖራሉ ስለ ሙዚቃ አዎ የአባት ዘመን አለ ያንተ ዘመን አለ ጥቂት ነገር ብትነግረን ደግሞ ደስ ይለኛል አዎ ያው እንትን ይላል እያደገ ነው የሚመጣው የተሻለ እየሆነ ይመጣል ብዙ ነገሮች አማራጮች እየሰፉ ይመጣሉ ሶፍትዌሮች አሪፍ እየሆኑ ይመጣሉ ግን ደግሞ ግጥምና ዜማው ምናምን አሪፍ መሆን አለበት የሚመጥን መሆን አለበት አሪፍ ነገር ሲሆን ያው ካሉት ነገሮች ጋር ካሉት አማራጮች ጋር አሪፍ ነገር ይሰራል እና ያው እኔ ከልጅነቴ ጀምሮ መስማው የአባቴን ዘፈኖች ብዙ ሰማ ነበር የጎሳዬን የማዲንጎን በዛ አካባቢ የነበሩትን በጣም ሰማ ነበር እና ወደሱ ነው የሚሰበኝ እኔ ነው ስታይል ሞዶ ታይፕም እንደዛ አይነት ነው ወደ ታምራት ጓደኞቹን ታገኛቸዋል አዎ አሁንም ያበረታቷል በደንብ ደስ የሚለው ዳግም ጎበዞች ናቸው እና ካሙዙም በጣም በሙዚቃው ብቻ ሳይሆን በትምህርቱም በጣም ጠንካራ ልጅ እንደሆነ እናውቃለን እና ዳግም በጣም ነው ደስ የሚለው ስላለህበት ነገር ሳናደንቅ አናልፍም እውነት ነው ካሙዙንም እናመሰግናለን ቤተሰቦችን በአጠቃላይ እና ምናልባት አዲስ የሚመጣውን የምታወጣውን ዘፈን ትንሽ ልታሰማን ትችላለህ ሲወጣ ይሻል ሲወጣ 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 ይሻል በጣም ዲፕሎማቲክ ነው አባባ ሰበዚህ ሳምንት ቅርብ ጊዜ አሁን ትንሽ ጊዜ ስለሆነ ይቀርው ሲወጣ ኦዲዮ ነው የሚወጣው ነው ቪዲዮ አሁን በመኖሻው ኢንተርቴይንመንት አማካኝነት ነው የሚለቀቀው እሺ ይለቀቃል ዛሬ ይሁን እንዴ በቅርቡ እንጠብቀዋለን በቅርቡ ይሁን እንዴ በጣም ለምን አመሰግነው ዳግም ስለነበረን ጊዜ ቆንጆ ጊዜ ነበር እኔም አመሰግናለሁ በጣም አሪፍ ጊዜ ነበር ጥሩ ጊዜ ነበር አዎ ዳግም ታምራት ደስታ እንግዲህ ታምራት ደስታ በጣም እንወደው ሶስተኛ ልጅ ነው አዲስ ሙዚቃ አሁን በቅርቡ ይወጣል ይሆን እንዴ ዛሬ የሻይ ሰዓታችን እንግዳ ስለነበርክ በጣም አመሰግናለሁ እኔም አመሰግናለሁ ስለጠራችሁኝ ቴንክ ዩ የሻይ ሰዓታችን እንግዲህ ይሄንን ይመስል ነበር የዳግም ታምራት ደስታን አዲሱን ሙዚቃ ሲወጣ እንድታደምጡት እንጋብዛችኋለን እጅግ በጣም እናመሰግናለን በድጋሚ አመሰግናለሁ በድጋሚ ወደ ቀጣይ ፕሮግራሞቻችን እናልፋለን አብራችሁን ቆዩ